ሐዋርያ ዜና ምዕራፍ 29 ቁጥር 11 ላይ አቤቱ በሰማይና በምድር ያለ ሁሉ ያንተ ነውና ታላቅነት ኃይልና ግርማ ላንተ ነው አቤቱ መንግስት ያንተ ነው አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ ኢየሱስ ጌታ አሜን ጌታ ስሙ ይባረክ አሜን እስቲ አንዴ ሃሌሉያ በሉስ ሃሌሉያ ያው የኔ ነገር መጀመሪያ ሳወራ ጥስ ይያልኩ ነው ማወራውና የቆየሽ ጉድ ነው ማፈለው ጌታ ይባረክ አሜን ኢየሱስ ጌታ አሜን እስቲ ኢየሱስ ጌታ ነው በሉስ ኢየሱስ ጌታ በጣም ደስ ብሎኛል እዚህ ቤት በጣም የሚገርም መንፈስ አለ አሜን እዚህ ቤት ላለው ለክብር መንፈስ ለኃይል መንፈስ እስቲ በደንብ ከዚህ በላይ በደንብ ልታጭብ ጨርስ እኔ ደግሞ ዛሬ መጣሁት የሆነ ነገር ላደርግ እኮ ነው ማለት ሌላ የክብር ዳይሚንሽን እንዲቀየር የሆነ ኃይል ጭኝባቸው አሜን እኔ መልክተኛ አሜን እግዚአብሔር ልኮኝ የመጣሁት እና እግዚአብሔር ሂድና ስለኔ ኃይል ንገራቸው ብቻ አላለኝም በደንብ ስሙ ስለኔ ኃይል ንገራቸው ብቻ አላለኝም ይሄንን ኃይል አካፍላቸው ብሎ አሜን በደንብ ስሙ አሁን ስለ 200 ብር አቅም መንገርና አቅሙን ነግራችሁ ብሩን መስጠት ይላል እሚገርም ነው ዶላር ሲመነዘር ናምብሊ ነግራችሁ አጓግቻችሁ ቢሄድ አጓገን ሲመነዘር ያለው አቅም በየግን አድያችሁ ቤት ብዙ ነገር ታደርጋለህ ዛሬ የመስራች የሆነ ነገር አድያውታለህ እና ጌታ ኢየሱስ መስከረ ነው እንደ ኖርማል ሰው መቀመጥ መብታችሁ ነው ግን መንፈስ ቅዱስ አያደርጋችሁ አሜን አሜን እንደ ኖርማል ሆናችሁ አይደለም ተይሩት ሆነ ተገለባብታችሁ ብቻ ከዚህ ትወጣላችሁ አሜን አላህ ጋር ቁጭ ብያው ያበለከን ይላል መንፈስ ቅዱስ እንደዚህ ብሎ ተናገረኝ ተንዚላቸዋል ያ መልአክ መጥቶ ውሃውን ሲያናውጠው የገቡ ይፈወሳሉ እና መንፈስ ቅዱስ እንደዚህ አለኝ አሁን የሚናወጥ መልአክ መጥቶ ያናውጠው ውሃ የለም ማለት ግን ዛሬ እሳቱን አናውጣለን ፈውስ ሆነላቸዋል የክብሩ መናወጥ ይሆናል ፈውስ ሆነላቸዋል ይገኔ ነው ያለ ብቻ አመን ብሎ ጌታ ኢየሱስ ምስክሬ ነው እግዚአብሔር የሆነ ኤላ ቀደም ወደዚህ ከመምጣቴ በፊት ፕሮፌት የጠቅም አርጎ አጥቶን እንዲበረ መስለል እንዳልችል አድርጎኛል እና ምን ያሰብኩ ነበር እንዲህ እንዳጠገበኝ እኔ ደግሞ በመንፈሱ ሳት አጠግባለሁ አሜን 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 ጌታ ምስክሬ ነው ከንግግሮች ተወጣላችሁ አሜን ከተራራ መስወት ተወጣላችሁ አሜን ኤላቱ አንድ አይነት ህይወት ከዚህ በኋላ አትኖሩ አሜን ኤላቱ ክርስቲያና ኖርማሊቲ አይደለም አብ ኖርማሊቲ ነው ተጨናንቄ መጣሁት ለእናንተ ክብር በቁጣና በትሸት ነበር መጣ ለጌታ ክብር ለእናንተ ክብር ለጉባኤው ክብር እንደዚህ ጨነቀው ነው የመጣው ግን ለጉባኤ ክብር ጥሩ ስለሆነ ነው ጌታ ይባረክ አሜን አረ ኢየሱስ ጌታ አሜን እኔ በጣም ደስተኛ ነኝ በዚህ ላይ ደስተኛ ነኝ የእግዚአብሔር ሰው ያስተማራችሁ ትምህርት ዩቲዩብ ላይ ገብቼ ስከታተል ነበር ጓደኛዬ ስለሆነ ብቻ ሳይሆን መንፈስ ስላለበት ጸጋ ስላለበት ምን ቁጭ ብዬ እከለከላለሁ እንደዚህ እግዚአብሔር ትሁት አድርጎኛል ጌታ ይባረክ ስለዚህ በሰው ለእናንተም ደጋግማችሁ እየገባችሁ ስሙ ደጋግማችሁ በሰውም ልጠቁም ደጋግመው ሼር አድርጉ ሌላ ሰውየው ይመልከተው ይምጣ
ይገልገል ቻናል እስኪ ጀምር ድረስ መጀመሩ አይቀርም እስከዛ ድረስ ሌላ ሰው ይገልገል ቀኑን እስቲ አስተላልፉ እዚህ ተጠቅማችሁ ቁጭ ብቻ አይደለም ሌላ ሰው እንድትጠቀማሉ ስለዚህ በዚህ መንገድ ነው አገልግሎት ወንጌል የሚሰማው አሜን ጌታ ይባርክ አሜን አሜን ነው እሺ ዛሬ ወደ እናንተ ጀላችሁ የመጣሁት መልእክት የእግዚአብሔር ኃይል በሚደርስ ወይ ደግሞ መለኮታዊ ኃይል ያ ወደ ዲቫይን ፓወር ማለት መለኮታዊ ኃይል አንድ ጥያቄ ጠይቃችሁ አባይ ግድባችን ተገድቦ አሪፍ ላይ ደርሷል አይደል ተገድቦ ካለቀ በኋላ ምንድነው የሚሰጠው የምን ፓወር የምን ፓወር የኤሌክትሪክ ፓወር የኤሌክትሪክ ኃይል ሲሰጣል ኤሌክትሪክ የምንገለገልበትን የአገልግሎት ብዛት አስቡት የኤሌክትሪክ ኃይል ባይኖር ኖሮ እዚህ ቤት በጨለማ ነበር ነው ነገር ያ ኃይል ጨለማን አባሮ በብርሃን ውስጥ እንድንቀመጥ አድርጎናል ሰው ሰራሹ ኃይል እንኳን ተጠቅመንበት ጨለማን አባሮ በብርሃን ካኖረ ሰው የሰራው ነገር እንኳን ስንጠቀምበት የሆነ ነገር ይሆነናል ብርሃን ይሰጠናል አሁን እኔ ሰው ሰራሹን አይደለም እግዚአብሔራዊ የሆነ ኃይል ነግራችኋለሁ በእግዚአብሔራዊ ኃይል ነገር ግን ይቀየራል ያው ዲቫይን ፓወር ስንል መለኮታዊ ኃይል ስለሆነ የሚጀምረው ከመለኮት ነው። ከላይ ነው የሚጀምረው። መብራት ኃይል ብላችሁ ዋናውን ኃይል የምታገኙት እዛ ሄዳችሁ። የመጣውን እዚህ ትንሽን ነው የምታገኙት። በስሪፌዝ ከመጣ ደግሞ ተለቅ ያለውን ፓወር ታገኛላችሁ። የመለኮትን ኃይል ነግራችሁና እንዳቀባበላችሁ ከባዱን ኃይል ትቀበላላችሁ። እዛ ያለው ኃይል በኤሌክትሪክ ተመድቦቱን መጥቶ እዚህ አቅም ከሰጠን እግዚአብሔር ጋር ያለው ኃይል በሆነ ነገር መጥቶ እኛን ያገኘናል። አሜን። እሱን አውራቸዋለሁ። አሜን። ያንን ኃይል እኛ ጋር መጥቶ ይነካልና ያንን ኃይል ተቀብለን ኖርማል ሰው መሆን አይቻልም። አሜን። አይፈቀድም። ማለት የማንፈቅደው እኮ እኛ አይደለንም ኃይሉ ነው የማይፈቅደው። አሜን። ደጋፊ የሚነካችሁ ኃይል ይሆን የሚያደርጋችሁ ነገር አለ። ከዛ በፊት ግን ኃይልን ከተቀበልን በኋላ ለምን መጠቀም እንዳለብን ማወቅ መቻል አለብን። በተለምዶ ኃይል ከተባለ አንድ ሰው ኃይል አለው ከተባለ ኃያል ሀገር አሜሪካ ከተባለ ሰምታችሁ ኃያል ሀገር ሆነ በማያቀባት እየገባች ትረብሻለች አሉ። ያሉትን ነው ያሉትን ነው። ኃይል አለው ከተባለ የሆነ ነገር ሌላውን አሸነፈ የሆነ ነገር አደረገ ኃይለኛ ነው ሲባል መታ ምናምን ነው የምናውቀው። በዛ ደረጃ ኃይል ገብቶን ኃይል ከተቀበልን ሁሉና ረክ ስለሆነ መጀመሪያ ኃይል ምን እንደሆነና የኃይሉን ጥቅም ገብቶን ኃይሉን ግን ተቀብለን በዛ ኃይል ሙላት ለክንገለጣለን። አሜን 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 አሜን። ኢየሱስ ጌታ ነው። አሜን። አንደኛ ዜና ምዕራፍ 29 ቁጥር 11 ላይ የኃይሉ ባለቤት የሆነ ይህ ኃይል ያለው ምን እንደሆነ ኃይል ጥቅሱን ልስማና እያልን እያልን ወደኛ ጋር መጣለ። በጣም በፍጥነት አጠር አጠር ባለመልኩ ያሳያችሁ ነው ሜዲዮ በደንብ መጸለይ ስለምፈልግ አንደኛ ዜና ምዕራፍ 29 ቁጥር 11 ላይ አቤቱ በሰማይና በምድር ያለው ሁሉ ያንተ ነውና ታላቅነት ኃይል ክብር ድልና ግርማ ላንተ ነው። አቤቱ መንግስት ያንተ ነው። አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ። አሜን ነው። አሜን። እስቲ በደንብ አሜን በሉ። አሜን። የኃይሉ ባለቤት የሆነው እግዚአብሔር መጽሐፍ ስለሱ ሲናገር አቤቱ በሰማይ በምድር ያለ ሁሉ ያንተ ነውና በሰማይ በምድር ያለ ሁሉ ያንተ ነው። ባለቤት አንተ ነህ። በሰማይ በምድር ያለ ሁሉ የርሱ የሆነው እግዚአብሔር ዛሬ የርሱን ኃይል ያካፍላችኋል። አሜን። ሁላችሁ እኔ ጋር ያለውን እግዚአብሔር የሰጠኝን ኃይል ኢምፓርት ላደርጋችሁ ይችላል። አሜን። ግን ስለሚያንስባችሁ የርሱን አካፍላችሁ። አሜን። ዛሬ ግዴላችሁ በስተመጨረሻ ምን ሆናችሁ እንደምትመጡ ታውቃላችሁ። ምን አገኛችሁ ትባላላችሁ። አሜን አሜን። እሚያጣችሁ ሰው ሁሉ ያያችሁ ምን አገኛችሁ? አሜን። ምን አገኘው? አሜን። አረ ኢየሱስ ጌታ ነው። አሜን። ሎተሪ ደረሰው ሰው አጋጥሞች አለ። ለርገን በይል ነበር ሎተሪ ደረሰው ባታገበ ፕራዶ እየነደደ ምን አገኘው ሲደረሰው ምን ደረሰው ሎተሪ ደረሰው ንገርም ነው ህይወት ሁሉ ተቀየረ። አይገርም?
ምሳሌ ሆነ ቆም ለካችሁ ነገር ስናገር አሜን እላች የሚነካችሁ ነገር ምድራዊ ነገርን ሰብሳቢ ብቻ አይደለም ከመለኮት ጋር የሚያገናኛችሁ ነው ከዛ በኋላ አረምን አገኛት አረምን አገኘው ስትተባሉ ድረስ ትቀየራላችሁ አሜን እህ ኃይል መካንና ሌላ ሰው አደረገ አሜን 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 ፍቴ አባላ አምሮብኛላ ይድረባለ ኦኬ ኢኮኖሚ ባች ጌታን ከማግኘቴና አይን ኃይል ከመንካቴ በፊት እኔን ብታቆይ ኖሮ አሁን ምላችሁ ነገር ይገባችሁ ነበር አረምስ ጆልጃ ደኩት ሳሪስ ሳሪስ ጌታን ከማግኘቱ በፊት እዚህ ጋር ጫት ሸጉጭ እዚህ ጋር አይዝ ሰማያት በመንፈሱ ውበትን ያገኙና እጁ ደግሞ በራሪው ንባብ ይመታል። አሜን።